ሰውየው ከውጪ ሶማሌ ነው የመጣው። እና እኛ ጎረቤት ተከራይቶ ነው የሚኖረው። ሰውየው ያከራየው ሰውዬ ሳሎኑን አከራይቶት በፓርቲሽን አካፍሎት እሱ ጓዳ ውስጥ እየኖረ ሳሎኑን አከራይቶታል። እሺ። እና ይሄ ውጪ ሶማሌ ቤት ይደወልለታል። ሄይ ወሪያ ዛሬ ሙድን ይመጣል ቤት በቱ ሰላማቆ ታገኛለ አንተ ጋር አርፋል። ኢንሻአላህ ችግር የለም እንታ በቱ በተ ነው ይመጣል። ነገም እንደዚህ አንድ ጓደኛ ይላካል ይመጣል። ቤት ውስጥ በሳምንቱ 17 ነው። ዋው። እና ሰውየው ግራቢ ገባው አንድ ተራውና ሳይድ እንዴት ነው እኔም እንግዲህ ታቻግሬ ነው በት ማከራይ ቃን በቃን አንተ አንዳንድ ሰው ያመጣ በቱ ስደተኛ ካም ባራከውስ ሄ ወሪያ እኔ ስደተኛ አይደለም አየ አንተ ነህ ስደተኛ ሳሎ በቱ ለቀ ጓዳ የገባ ስደተኛ አንተ ነህ ሰራተኛ ሶስት ብር ነው የሚከፈለው ያችን ይዞ ይመጣና ቤት ውስጥ ያለው ነገር ተቃምሶ ነው የሚውሉት እና እሱ ቀን ሙሉ ስራ ላይ ውሎ ነው የሚመጣውና አስኑ ግን ወረኛ ነገር ስለሆነች ጎረቤት ጠርታ ሰብስባ ቤት ውስጥ ቡና አፍልታ ፈንዲሻ አርጋ ባቄላ ሽምብራ ቆልታ ነው በቃ ጎረቤት ጠቅላላ ነው የሚጠቀመው እንጂ እና ጎታችን ከቀን ከቀን ሲያስበው ይሄ የስኳር ይሄ ሽምብራ ባቄላ ወጪ ራሱ ሲያስበው ሲያሰላው በጣም ብዙ ብር መጣበት ከኑሮ በላይ አው እና አጋጣሚ ሊናገርም አልፈለገም እንዲሁ ስራ ሄዶ ስራው ቦታ ላይ አልተሳካለትም ስራውን ጥሎ ከሰውየው ጋር ሳይግባባ ቀርቶ ይመጣና ቤታቸው ውስጥ በመጋረጃ ነው የተከለለችው መኝታ ቤቷ እዛ ቀጥታ ወደ መጋረጃ ውስጥ ይገባና አልጋ ላይ ይሆናል በዚህ ሰዓት አስኑ ጎረቤት ልጠራ ወጣለች አላየችውም ጀበና እንደጣደች ወዲያው እሷ ጎረቤቶቿን ጠርታ አምስት ሆነው ተክተልትለው ቤት ገብተው ቁጭ ይላሉ ወንበር ወንበር ላይ ከዛ ቀደዳ ይጀምራል አስኑ እንዲ አንቺ እኮ ቤትሽ ፏ እንዳለ እንደዚያ በቃ እንደዛ ነው የሚባባሉት እያወሩ አዎ አዎ በዚህ አጎታችን ውስጥ ሆኖ ይሰማል እና ይሄ ነገር ሂሳቡ ማሳስቦታል ብዬሻለሁ እና በኋላ ላይ አንደኛዋ ስታይ ቡና ቁርስ የለም አልቆላችም እዛ ወዲያው ታይና አንደኛዋ ምን ነው አስኑ ዛሬ ቡና ቁርስ የለም እንዴ አለች ገና አስኑ ሳትናገር አጎታችን ተናዶ አለካ ውስጥ ሆኖ ዛሬ ቡና ቁርስ ከቡና ጋራ ተወግጧል አሁንቱን ነው አሺ አንደኛው ወዲያው አሺ በቃ አስኑ ለኔ በሶካር አርግልኛል አንደኛው ለኔም ይኸውልሽ ሶካር በዛ አርገሽ ጣፈጥ ያለው ያቺማ ኢንዳስትሪሽ እሺ የኔ ሶስ ማንካ ምናን ስትል የሶካር ወጪውም አሳሰቡ ትይዛለ እንደገና አጎታ እዛ ከመጋረጃ ውስጥ ግልጥ ያርጎታን አንቺ አስኑ እኔ ዛሬ ቡና ባጨው መጣጣት ያምሮኛል ጀበናው ባናቱ ለጨው ሞቅ ያርገሽ ጨምራ በስካሪ ያሉት ሁሉ ተነስተው ወጡ ኑሮ በዘደ ይሄ ነው እና አጎታችንም ገንዘ